እንግዲህ በኮቪድ ምክንያት በአንዳንድ የኢኮኖሚ ችግር ምክንያት ሞዴስን መግዛት የማንችልበት ወይም የማናገኝበት ሰዓት በቤታችን ውስጥ እንዴት አድርገን ሞዴስ እናዘጋጃለን የሚለውን ለማሳየት ነው። እንደ ፎጣ መሳሰሉ ከጥጥ የተሰሩ ጨርቆች እንደ ነጠላ የጋቢ ቁርጭራጭ እንደዚህ አድርገን እናዘጋጅና መርፌና ክር ያስፈልገናል። ፓንታችንም እንደዚህ እናዘጋጃለን። እንግዲህ ይሄንን በአራት ወይም በአምስት እንደዚሁ እናጣጥፋለን። እንግዲህ በመጀመሪያው ግን እንዳልኩት ንጽህናውን የጠበቀ ጨርቅ መሆን አለበት። ይሄንን ካዘጋጀን በኋላ ምንድነው የምናደርገው? እንግዲህ ያረኩት ወደ ውስጥ ሱሪውን አስቀመጥኩት እንዳይወድቅብን እንዳልኩት በመርፌና በክር አድርገን ታችና ከላይ ያለው ፓርት ማያያዝ ካያያዝን በኋላ በቃ እንደሌላው እንደምንጠቀሙ እንደሚጣለው ወደ ሲሆን እንደሚታጠው ወደ ሳገን እንጠቀምበታለን። ልዩነቱ እንግዲህ እርጥበት ስለሚያስተላልፍ ለብዙ ጊዜ ልናደርገው አንችልም። እርጥበቱ ሲሰማን ገና ወደ ፓንቱ ሳያልፍ የምንቀይርበት ሰዓት ሲሆናል። ስለዚህ እንደዚሁ አድርገን እየተጠቀምን ለሞዴሱ ቤታችን ውስጥ መስራት እንችላለን ማለት ነው።